ሰላም ለእናንተ ይሁን ውድ ቻናሌ ቤተሰቦች፣ እንደምናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። አንዳንድ እንግዲህ ሳይመቻችልኝ ቀርቼ ጠፍቻለሁ። ዛሬ በድጋሚ መጥቻለሁ፣ በከርቤ ዘይት ጥቅም ማለት ነው። እንግዲህ ከርቤም ሆነ የከርቤ ዘይት ከአረብ ቤት አይጠፋም፣ ምክንያቱም ጥቅሙን ስለሚያውቁት ከአያቶቻቸው ከቅድመ አያቶቻቸው የወረሱት ነገር ስለሆነ ከርቤውንም ይጠቀሙታል። እንግዲህ እናንተ ሰርች አድርጋችሁ እነሱም ሲጠቀሙ እንዴት እንደሚጠቀሙ እያያችሁ እንግዲህ ከጥቅሙ ተቋዳሹ ነው ማለት ነው። እነሱ እንግዲህ ዘይቱንም በጣም ነው የሚጠቀሙት፣ ቤታቸው ውስጥም ያጨሱታል፣ ብዙ ነገር ይጠቀሙበታል። እኛም እንግዲህ ስለማናቀው አንጠቀመውም። ዛሬ እንግዲህ ዘይቱንም እንዴት እንደምንጠቀም ነው እንግዲህ ይዤላቸው የመጣሁት። ለምን ለምን እንደሚጠቅመንም አንዳንድ ነገርም ሰርች አድርጌያለሁ፣ ከሰማሁትም ነው እንግዲህ ከተጠቀሙት ሰዎችም ይዤላችሁ ነው የመጣሁት። እንግዲህ ዘይቱ ውድ ነው፣ ኪንግ ኦፍ ኦይል ይባላል። እንግዲህ እዚህ ሀገር የዘይቶች ሁሉ ንጉስ ማለት ነው። ዘይቱ ከለሩ እንግዲህ ይህ ይመስላል። እንግዲህ በጣም ወፈር ያለ ነው፣ በጣም ሽታውም ደግሞ የሚማርክ ነው። በጣም ደስ ይላል። እንግዲህ እነግራችኋለሁ እንዴት እንደምንጠቀም ለምን እንደምንጠቀም ዶዙንም መጠኑንም የዘይቱን እነግራችኋለሁ። ውድ ናት እንግዲህ እቺ ብልቃጧ ትንሽ ትምሰል እንጂ በጣም ውድ ነው። ከፍ ያለውም አለ፣ ግን በጣም ከፍ ባለ መጠን ዋጋው እየጨመረ በጣም ውድ ነው እላችኋለሁ። እንግዲህ የከርቤ ዘይት ጥቅም ከአንደኝነት ደረጃ ስንጀምር እንግዲህ ለጭንቀት ለማይመቸን ብዙ የማይሆን ነገር ሰምተን ሊሆን ይችላል። የዛ ሰዓት በሁለት ጣታችን ነካ አድርገን ጎንና ጎኑን አናታችንን በሱ ማሳጅ ማድረግ ነው። በጣም ብዙ ለውጥ ይሰጠናል ማለት ነው። በሁለተኛ ደረጃ ደግሞ ቤታችንን ከጸዳን በኋላ የሚንተከተክ ውሃ ላይ አንድ በዚህ አንድ ወይ ሁለት ጠብ ካደረግንበት ጥሩ ሽታ ይሰጠናል። በዛውም አላስፈላጊ ነገሮችን ያስወግዳል ማለት ነው። እንግዲህ በአራተኛ ደረጃ ለአፍ መልካም ጠረን ነው። ለአፋችን መልካም ጠረን ይሰጠናል ማለት ነው። በዛውም ደግሞ ኢንፌክሽን ወይ ድዳችን ወይ ጥርሳችን ህመም ከተሰማን ወይ ከከንፈራችን ጎን ቆስሎ ከሆነ በውሃ አድርገን እሱን ለብ ባለ ውሃ አድርገን ዘይቱን ጠብ አድርገን በዚች አንድ ጠብ እንደዚህ ውሃው ላይ አድርገን መግሞጥሞጥ ማለት ነው። በአፋችን ውስጥ ተግሞጥሙጠን ውሃውን እንተፋዋለን። ያን ጀርሙን ጎጂ ነገሩን ይዞ ይወጣል ማለት ነው። በአምስተኛ ደረጃ ደግሞ ለምግብ መፈጨት ነው። ለምግብ መፈጨት አንድ ብርጭቆ ውሃ ላይ እችን በጣም ቲኒ ጥየዋን ሙሉ በቃ አንድ ብቻ ጠብተዋን አንድ ብርጭቆ ውሃ ላይ አድርገን መጠጣት ነው። እሱንም ለምግብ መፈጨት ይጠቅመናል ማለት ነው። በስድስተኛ ደረጃ ደግሞ ለማድያት ቦታው ላይ መቀባት ነው። ቦታው ላይ መቀባት ከዛ እየደመዘዘ ፈጽሞ ያ ማድያት ይለቃል ማለት ነው። እንግዲህ እናንተም በትዕግስት ልትተኙ ስትሉ ቦታው ላይ ተቀብታችሁ መተኛት ነው። በጣም ደግሞ ያልደመቀ ማድያት ከሆነ ውሃ ላይ ጠብ አድርጋችሁ ውሃውን ብቻ ተቀብቶ መተኛት ማለት ነው። ያልበዛ ማድያት ከሆነ በደንብ ደማቅ ማድያት ከሆነ ዘይቱን ለብቻው ጠንካራ ስለሆነ ብቻውን ሽት አድርጋችሁ በስሱ በትንሽዬ በትንሽ ጥይ እንደዚህ ጠብ አድርጋችሁ እጃችሁ ላይ በጣም ትንሽ ጥየዋን በስሱ ተቀብቶ በየዕለቱ አለማቋረጥ ያንን ማድያት ምን ያደርገዋል? እያጠፋዋል ማለት ነው። በሰባተኛ ደረጃ እንግዲህ ለጥቋቁር ነገር ብጉርም አንዳንድ ነገሮች አንዳንዴ ሽፊሉና ሲጠፉ ቦታው ላይ ጥቁር ነገር ትተውብን ነው የሚሄዱት። እንግዲህ የከርቤ ዘይት ያንን ጥቋቁሩን ቦታ ያጠፋዋል ማለት ነው። እሱንም መቀባት ነው ቦታው ላይ በስሱ። ውድ ስለሆነ እንግዲህ የቆጠብን መጠቀም አለብን እላቸዋለሁ። በዘጠነኛ ደረጃ ደግሞ ለወገብ ህመም ነው። አንዳንዴ የስራም ሰርተን ብዙ ድክም ሲለን ህመም ይፈጠርብናል። የቆየም ካለ ይቀሰቀሳል፣ የወገብ ህመም ማለት ነው። ስለዚህ እጃችን ላይ አንድ ሁለት ጊዜ ጠብ እናደርግና በእጃችን እጃችንን እሽት ካደረግን በኋላ የሚያመንን ቦታ ያንን ዘይት መቀባት ህመሙን ያስታግስልናል ማለት ነው። እና
በአስረኛ ደረጃ ደግሞ ለሚሰባበር ጸጉር ለሚሰባበር ጸጉርና ለሚሳሳ ለሚረግፍ ጸጉር ከግንባራችን ለገባ ጸጉር ምን እናደርጋለን? ያንን የከርቤውን ዘይት ውሃ ላይ ጠብ እናደርግና ከታጠብን በኋላ እንለቀለቅበታለን። በሱ ተለቅልቀ ነው መልሰን አንታጠብም። ከሻምፖና ከኮንዲሽነር በኋላ አንድ ጆክ ውሃ ላይ ወይ አንድ ጠብታ ወይ ሁለት ጠብታ አድርገን ታጥበን በሱ ተለቃልቀን እንተዋለን። ያንን የሚሰባበረውን ጸጉር ያቆምልናል፣ የሚሳሳውን ወደ ቦታው ይመልሳል፣ የሚረግፈውንም እንደገና ከግንባራችን የሸሸውንና ገባ ገባ ያለውን ጸጉራችንን በሂደት እያበዛው እያወፈረው እየመለሰልን ይሄዳል ማለት ነው። እንግዲህ ሞክሩት ወዶችዬ፣ በጣም ይጠቅማችኋል። በ11ኛ ደረጃ ደግሞ ለአፍ ሽታ ነው፣ ለመልካም የአፍ ሽታ ለአፍ ጠረን ይሄንን ዘይት ውሃ ላይ ጠብ እያደረግን በጥርሳችንን ከተቦረሽን በኋላ ከመጨረሻ ላይ ተግሞጥሙጠን እንተዋለን። የጥርስ መቦርቦር ካለ አላስፈላጊ ጠረንን ያስወግድልናል ማለት ነው። በ11ኛ ደረጃ እንግዲህ ለመርሳ ችግር ነው። የሆነ ነገር ተብለን የምንረሳ ከሆነ ትምህርትም ተምረን የማናስተውል ከሆነ እንግዲህ ይህንንም የከርቤው ዘይት ምን ያደርግልናል? ያንን ወደ ቦታው ይመልስልናል ማለት ነው። እንግዲህ ይህንን እንዴት ነው የምናደርገው? በመቀባትም ሊሆን ይችላል። አንድ ብርጭቆ ላይ ትንሽ እየጠባ አድርጎ በመጠጣትም በመቀባትም በማሽተትም ሲጤስ ያንን ነገር ያስተካክልልናል ማለት ነው። እና በ12ኛ ደረጃ ደግሞ ለሆድ ቁርጠት ነው። ለሆድ ቁርጠት ቁርጠቱ በሚሰማን ጊዜ ምን እናደርጋለን? ሆዳችንን እምብርታችን ላይ ውስጧ እምብርታችንን ተቀብተን እንተዋታለን። በቁርጠት ጊዜ የዛ ሰዓት ያ የቁርጠት በሽታ ይተወናል እላችኋለሁ። ለጉንፋን ደግሞ ውሃውን ደግሞ አፍልተን መታጠን ነው። ያ ጉንፋን ኩርኩር የሚል የአስም ነገር ካለ በዛው ድራሹ ይጠፋል ማለት ነው። ለ14ኛ ደግሞ ለአንገት ላይ እብጠት ጢ ነገር የሆነ እብጠት ካለ እሱንም ከውጭ በኩል አንገታችንን በመቀባት ያ እብጠት እየሟሸሸ ይሄዳል ማለት ነው። እና ያንንም በሳምንት ሁለት ጊዜ ከመተኛታችን በፊት ምን እናደርጋለን? ያንን ቦታ በመቀባት ያ ህመም ይጠፋል ማለት ነው። እንግዲህ ውዶችዬ ሞክሩት። ለዛሬ እንግዲህ ይዤላችሁ የመጣሁት የከርቤ ዘይት ጥቅም ነው እላችኋለሁ። እንግዲህ የከርቤ ዘይት በጣም አስፈላጊ ነው። በጣም በጣም ከቤታችን መጥፋት የሌለበት ነገር ነው። እንግዲህ ሄሮድስም ሰብአ ሰገልን ልኮ በኮከቡ እየተመራችሁ ሂዱ ብሏቸው ከደረሱ በኋላ በኮከቡ እንግዲህ ተመርተው የመጽሐፍ ቅዱስ ሲናገር ለተወለደው ለጌታ ለኢየሱስ ክርስቶስ ስጦታ ይዘው የሄዱት እንግዲህ አንዱ ወርቅ ነው፣ ሁለቱ ጣን ነው፣ ሶስተኛው ደግሞ ከርቤ ነበረ እና በጣም እንግዲህ የከበረ ነገር ነው። በመጽሐፍ ቅዱስም የተጻፈ ነው። ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ሲወለድ እንግዲህ የተሰጠው ሶስተኛው ስጦታ ከርቤ ነው እላችኋለሁ። እንግዲህ ከውስጡም የሚወጣው ተጨምቆ የሚወጣው ይህ ዘይት በጣም ለሰው ልጆች እንግዲህ አስፈላጊ ነው ማለት ነው። እንግዲህ በመቀባት በማሽተት እጣኑን ውሃውም ላይም ሲንተከተክ በማሽተት ለብዙ ነገር ጥቅም አለው። እንግዲህ በኢትዮጵያ፣ በቱርክ፣ በሱዳን፣ በሶማሊያ፣ በአረብ ሀገራቶች እንግዲህ በጣም ፌመስ ነው። ነጩም እጣን ይህም ከርቤ ብዙ ከለሮች አሉት። በነገራችን ላይ እንግዲህ ውዶችዬ ተጠቀሙት እላቸዋለሁ። ከርቤን በጣም አስፈላጊ ነገር ነው። እንደ ቀላል የሚታይ አይደለም። እንግዲህ ብዙ ሰዎች ይጠቀሙበታል። የሚገርማችሁ ነገር ግን ጥቅሙን ደግሞ ለእኛ አይነግሩንም። ይሰስታሉ፣ ስስታሞች ናቸው። ሰው በተፈጥሮ እንግዲህ ራስ ወዳድ ስለሆነ አይናገርም እላችኋለሁ። እንግዲህ ውዶችዬ አረብ ቤቶች እንግዲህ አይጠፋም። አባቶች፣ አያቶች ልጆችን ጭምር እንዲጠቀሙት ይመክሯቸዋል። እነሱ እንደ ማስቲካ በማኘክ በውሃ በጥብጠው በሃይላንድ አንድ ሁለቱን ውስጡ ጨምረው በማሳደር እንግዲህ ይጠጡታል። ከምግብ በኋላ በባዶ ሆድ አይጠጣም። ግን ያው እንዳያልቅባቸውም ጭምር ሰውም እንዳያውቀው ለሰው አይናገሩም። ራስ ምታትም ሲያማቸው እነሱ ይጠቀሙበታል አረብ ቤት። ነገር ግን ሰው አመመኝ ሲላቸው ወይ ፓራስታሞል ነው ማስታገሻ ነው የሚሰጡት፣ እሱን አይናገሩም። እነሱ ግን በጣም ተጠቃሚ ናቸው ከድሮ ዘመን ጀምሮ። እንግዲህ ውዶችዬ
እንግዲህ እናንተም እንድትጠቀሙ ዛሬ ይዤላችሁ መጥቻለሁ የከርቤን ዘይት ጥቅም ማለት ነው ያልገባችሁ ነገር እንግዲህ ካለ በኮሜንት ጠይቁኝ እንግዲህ ለቆዳችን ለጤናችን ለጸጉራችን እንግዲህ ከርቤ በጣም ጥቅም አለው ላችኋለሁ በጣም አስፈላጊ ነገር ነው ከቤታችን መጥፋት የሌለበት ነገር ነው እንግዲህ ከርቤ በጣም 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 ላችኋለሁ አይነቱም እንግዲህ የተለያየ ነው መር ብላችሁ ጠይቁ ሰርች አርጉ ፍራንከንሰንስን በሉ በእንግሊዘኛ በጣም ሰርች አርጋችሁ ከጥቅሙ ተካፋይ ሆኑ እላችኋለሁ እንግዲህ እዚህም ቻይና በጣም ነው የሚጠቀሙት ውዶችዬ እናንተም ተጠቀሙ ዘይቱ ይኸውና ይህንን ይመስላል ወፈር ያለ ነው የነጩ ደግሞ ሲሆን ዘይትነቱ ራሱ ነጣ ያለ ነው ይሄ የቀዩ ሲሆን ነው በሚቀጥለው ቪዲዮ ደግሞ ብንኖር እግዚአብሔር ቢረዳን አሰራሩን ከምን ዘይት ጋር አብሮ እንደሚሰራ እንዴት እንደሚሰራ ዘይቱ እንዴት እንደሚወጣ እሱን ደግሞ አሳያችኋለሁ ይዤላችሁ ቀርባለሁ ማለት ነው ቤታችን ውስጥ እንዴት መግዛት ስለማይመቸኝ እንዴት ዘይቱን ማግኘት እችላለሁ እንዴት ነው የሚሰራው የሚል ጥያቄ ከፈጠረባችሁ እኔ አሰራሩን እንዴት እንደሚሰራ አሰራሩን ደግሞ ይዤላችሁ ብቅ እላለሁ ማለት ነው እንግዲህ ለቻናሌ አዲስ የሆናችሁ ላይክ ሰብስክራይብ ኮመንት አድርጉ ሼር አድርጉልኝ አበረታቱኝ እንደዚህ አይነት ጠቃሚ ቪዲዮ ይዤ እንድመጣ እንግዲህ እናንተ ብርታቱኑኝ ማለት ነው የእናንተም ደግሞ ኮመንት ለእኔ ያስተምረኛልና ለጓደኞቻችሁ ደግሞ ለእኔም ጭምር ምን ምን ሌላ ዘይቱ እንዴት እንደሚጠቅም እንዴት እንደምንጠቀመው በኮመንት ብታስቀምጡልን እንማማርበታለን ማለት ነው ሌላም ደግሞ እንድሰራላችሁ የምትፈልጉትን ቪዲዮ ኮመንት ሴክሽን ውስጥ ብታስቀምጡልኝ እሰራላችኋለሁኝ እንግዲህ አብራችሁኝ የቆያችሁ የቻናሌ ቤተሰቦች በጣም አመሰግናለሁ እንግዲህ ዘይቱን ገዝቼ ከች ብዬ አሳየዋችሁ ቤት ውስጥ ደግሞ እንዴት እንደሚሰራ በድጋሚ ይዤው እመጣለሁ ማለት ነው ስለነበረን ቆይታ በጣም አመሰግናለሁ እግዚአብሔር በያለንበት ቦታ ይጠብቀን በጣም አመሰግናችኋለሁኝ ባይ ባይ ኧረ አልወጣም ወዴት